ሰማው ንርሱ ስላንቋቋ ከጸባውት ነው አምላክ በቸርነት በብረት ጎበኘው ባለቀሰ ጊዜ ግራ የገባው ሰው መሻት ብቻ ነው የሚፈልግብን እግዚአብሔርን ጥራ እመን ትድናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የማምላክ ወዳጆች፣ ፍጹም በወደደንና ባፈቀረን በአንድ ልጁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ለእናንተ ይሁን። ዛሬ ወንድማችን አርቲስት በላይ መልሴ፣ ይቅርታ ስም ተሳስቼ ከሆነ እጅግ በጣም ይቅርታ። አይ ልክ ነህ፣ በላይ ነው። ልክ ነህ። መልካም። እንግዲህ በሀገራችን ያው አርቲስት አንቱ ተብሎ አይባልም ይሉናል እና ዛሬ በእምነታችን ደግሞ ከታላላቆቻችን ከፍ ያሉትን አንቱ ብለን እንድንጠራ ቤተክርስቲያን ታስተምረናለች እና በመጀመሪያ ፍቃደኛ ሆነ በፍሬ ተዋህዶ ማህበር ላይ ድምፅህን ልትሰጠን ስለፈቀድክ እግዚአብሔር ያክብርልን ማለት እንወዳለን። በመጨረሻ እንትን የምለው ራስህን እስኪ ለተመልካቾቼ ታስተዋውቅልኝና ከዛ ወደ አንድ መዝሙር እንሄድና ወደ መጣንበት አላማ እንሄዳለን። መድረኩን ላንተ ለቃለን። እሺ፣ በላይ መልሴ ይባላለሁ። የምኖረው እዚሁ ለንደን ሀገር ነው። አመሰግናለሁ ስለጋበዛችሁ። መልካም፣ እግዚአብሔር ያክብርልኝ። እንግዲህ ያው ብዙ ጊዜ በለንደን የኛ ለኛ በሚል ቤተክርስቲያንን ለማሰራት ብዙ አርቲስቶች ተሳትፈው በተሰጣቸው እግዚአብሔር በሰጣቸው ጸጋ ዘምረው አገልግለው በተሰጠው ሲዲ ላይ ቤተክርስቲያን እንዲገዛ አስተዋጽኦ ካደረጉት ውስጥ አንተ አንዱ መሃላቸው ነህና በዚህ አጋጣሚ በጣም እጅግ አድርገን እናከብራለን፣ እግዚአብሔር ይስጥልን ማለት እንፈልጋለን። በመቀጠል በጣም የንስሐ መዝሙሮችን እጅግ በጣም በተመስጦ በእውነት በተለይ የመዝሙሮችን በደንብ በመዘመር እና የእሱን በማስመሰል ራሱ መዝሙሮችን ብዙዎቹን በመዝሙር አንጽሃል እና በዚህ አጋጣሚ አክብሮቴን ለመግለጽ ነው እና ብዙ ቪዲዮዎችም አሉ፣ የተለቀቁ ቪዲዮዎች፣ እነሱንም ማየት ይቻላል ማለት ነው። ዛሬ ከዘመርካቸው መዝሙሮች ውስጥ አንድ መዝሙር ትዘምርልን እና ዛሬ ወደ መጣንበት አላማ እንሄዳለን። አመሰግናለሁ። እሺ፣ እኔም አመሰግናለሁ። የማቀርብላችሁ መዝሙር ያው ከዚህ በፊት በዚህ በአንተ ላንተ በሰራ ነው ጊዜ ያቀረብኩትን ያድሃ ተጣራ የሚለው መዝሙር ነው። ያድሃ ተጣራ እግዚአብሔርን ሰማው ድርሱ ስላንቋቋ ከጽባውት ንባው አምላክ በቸርነት በብረት ጎበኘው ባለቀሰ ጊዜ ግራ የገባው ሰው መሻት ብቻ ነው የሚፈለግብ እግዚአብሔርን ጥራ እመን ትድናል። መሻት ብቻ ነው የሚፈለግብ እግዚአብሔርን ጥራ እመን ትድናል። ለወገን ለዘመድ ያስቸገረው መላ ሲቀል ታየዋለ ካለባህ በኋላ ሳግና ንዴት ይቀራል ይሻራል በእርሱ በንታፍክር ሰላም ይሞላል። መሻት ብቻ ነው የሚፈለግብ
እግዚአብሔርን ጥራ ምን ትድናለ መሻት ብቻ ነው የሚፈልግብ እግዚአብሔርን ጥራ ምን ትድናለ ንገረው ችግርክን የውስጥን ብሶት ይሽረዋልና አስፈሪውን ሕይወት ግራ የተጋባው የተከፋው ገት ይበራል በጸሎት አምላክን ጠርተ መሻት ብቻ ነው የሚፈልግብ እግዚአብሔርን ጥራ ምን ትድናለ በከንቱ መጨነቅ ራስን መጥላቱ ነውና ያጋንንት መግቢያ ምልክቱ ሐዘን በህሊና በፈሰሰ ጊዜ ንገረው ለአምላክ የሆድክን ትካዜ መሻት ብቻ ነው የሚፈልግብ እግዚአብሔርን ጥራ ምን ትድናለ መሻት ብቻ ነው የሚፈልግብ እግዚአብሔርን ጥራ ምን ትድናለ ይቆየን። እግዚአብሔር ያክብርልን። እንግዲህ ዝማሬ መላእክትን ያሰማልን በጸጋ በእድሜ እግዚአብሔር ይጠብቅልን መንግስተ ሰማያትን ወራሽን ያድርግልን። በእውነት እጅግ በጣም ደስ በሚል ሁኔታ መዝሙሮችን በሰማውበት ሰዓት ላይ እኔ እዚህ አልነበርኩም እና ወደ በቃ ውስጥ ነው የገባሁት እና እግዚአብሔር ይስጥልኝ። እግዚአብሔር ጨርሶ ደግሞ እንደዚሁ ጠቅልሎ አርቲስት የሚለው ተሰርዞ ዘማሪ ተብሎ ስምህ እንደሚጠራ ተስፋ አደርጋለሁኝና እግዚአብሔር መጨረሻችንን የሁላችንንም ሲያምር ነው መጨረሻው ሲያምር ነው እና የሰው ልጅ እግዚአብሔር መጨረሻችንን የሁላችንንም ያሳምርልን። በጣም ነው የማመሰግነው በልዬ። ያው እኔ እና አንተ እንግዲህ ያው ለንደን ላይ ነው ያለው እኔም እዚሁ በኢንግላንድ ውስጥ ነኝ ሚድልስብሮ ነው የምኖረው እና በተለይ አሁን ባለው ወቅታዊ ነገር ላይ ትንሽ እንድንወያይበት ብዬ ነው። የኢትዮጵያ ኦርቶዶክስ ተዋህዶ የጠቅላላ የኢትዮጵያ አብያተ ክርስቲያናቶችን የእስልምና እምነትም የፕሮቴስታንቶችም የካቶሊኮችን ዋቄ ፈታዎችን የተለያዩ በእምነት ደረጃ ላይ ያሉ ሰዎችን ወደ አዋጅ ጠርታለች፣ ዛሬ አውጃለች ማለት ነው እና ዛሬ በኢትዮጵያ ላይ ኦርቶዶክስ ተዋህዶ በቃ ወደ ጸሎት መቅረብ አለብን ይሄ የመጨረሻው ነው ብለው እንግዲህ በሀገራችን እዚህ ራሱ እንኳን ባለንበት ከሁለት ሳምንት በላይ በር ተዘግቶብን ከወጣችሁ ይሄን ያህል በገንዘብም ቅጣት አለ። በጣም እርግጠኛ ባልሆንም እስከ 60 ፓውንድ ድረስ ተቀጣለ ከወጣ ያለ ስራ ማለት ነው በአሁኑ ሰዓት እዚ ኢንግላንድ ላይ ማለት ነውና በአሜሪካ ግን በተለያዩ ቦታዎች ላይ እስከ 2000 ብር እስከ 5000 ዶላር ተቀጣለ እስር ሁሉ አለው ማለት ነው። ስለዚህ ይሄን ያህል ድረስ ዓለም በጣም አስጊ ውስጥ ናት ያለችው። እንዲሁም ደግሞ ትላንትናና ከትላንት ወዲያ የዚህ ኢንግላንድ የሜዲሲን ወይም የመድሃኒት ፋብሪካ በሰጠው መረጃ መሰረት እንግዲህ በዚህች ወር ውስጥ ይፋ እናደርጋለን እናሳውቃለን ብለው ብዙ ምርምራቸውን የመጨረሻ ጣራ የደካበት እየደረሱ ነው ማለት ነው እና ሁላችንም ዛሬ ሀብታም የለም ድሃ የለም ነጭ የለም ጥቁር የለም ባለሀብት አያላን ሀገር የለም ምን የለም ሁሉንም በአንድ ላይ አቅፎ ይሄ በሽታ በአንድ ይዟል እና ሁሉም የሰው ልጅ ወደ ፈጣሪው መመለስ እንዳለበት መጮህ እንዳለበት እግዚአብሔር በጸባዖት እንደሚያዳምጠው የሚያሳይ ድምጽ ነው ማለት ነው። ስለዚህ ዛሬ ደግሞ በእንግዲህ እነዚህ ሀያላን የተባሉ ሀገሮች ገንዘብም ያላቸው እውቀትም ያላቸው አቅሙም ያላቸው ሰዎች
በፍርሃትና በእንትን ላይ ነው ያላችሁ። አሜሪካ ጣሊያንን ብናያት የሀገሪቷ መንግስት እጅግ እያለቀሰ ከዚህ በኋላ አለን የምንለውን ነገር ጨርሰናልና ከዚህ በኋላ የምንጠብቀው ከሰማይ ነው ብሎ የፈጣሪን ኃያልነትን ተናግሯል ማለት ነው። እግዚአብሔር ይህን በሽታ የሚያመጣው ለምክንያት ነው ማለት ነው። ስለዚህ ሀገራችን ላይ ደግሞ እያየኸው ካለው የመዘናጋት ባህሪ አለ። እንግዲህ እነዚህ ሀገር ላይ አሜሪካ ሀገር መድኃኒቱንም ማቅረብ የሚችሉ መሳሪያውንም ማምረት የሚችሉ መግዛት ሳይሆን ማምረት የሚችሉ አቅም ያላቸው ሰዎች ሆነው ፍርሃት ውስጥ ከገቡ በጥቂት ስድስት ሰዎች ላይ ያለችው ሀገራችን ላይ ግን ብዙ ነገሮች እንትን ካለ እጅግ በጣም አሳሳቢ ውስጥ ሁኔታ ውስጥ ነው የምንገባው። እና ይሄ መዘናጋትም ደግሞ እንዳይመጣ ብዬ እንትን እላለሁኝ። ምክንያቱም የከፋ ነገር ከመጣ ብዙ ዋጋዎችን ያስከፍለናል ብዬ አስባለሁ። እና አንተ ምናልባት በዚህ ላይ ያለህን ነገሮችን እንደ አንድ ክርስቲያናዊ፣ እንደ አንድ የኢትዮጵያ ዜጋ፣ እንደ አንድ ኢትዮጵያዊ ዜጋ ሆነ እስኪ እንደው ምን ተሰማህ፣ እንደው ምን ሳሳብ አለህ በሚለው ዙሪያ ላይ ምን ትለኛለህ እስኪ? ሳብና ንዴት ይቀራል ይሻላል፣ እርሱ ፈታ ልብ በሰላም ይሞላል። መሻት ብቻ ነው የሚፈለግብ እግዚአብሔር ጥራ ትድናል። መሻት ብቻ ነው የሚፈለግብ እግዚአብሔር ጥራ ትድናል። ልክ ነው ያልከው ነገር ሁሉ በትክክል ነው። እንዲያውም አንድ አባባል አለ፣ በሬንም አስራለሁ እግዚአብሔርንም አምናለሁ ይባላል። እና እምነቱም እንዳለ ሆኖ ጥንቃቄ ማድረግ ያስፈልጋል። በጣም አስቸጋሪ ጊዜ ነው አሁን ያለው። እንደምታየው እዚህ ባለንበት ሀገር በጣም መቋቋም አልቻሉም። እንግዲህ የበለጸጉት ሀገሮች የሚባሉት እና አሜሪካን በሙሉ ኤሮፓያን በሙሉ አልቻሉም ይሄን ማድረግ። ስለዚህ ከጸሎት ጋር መጠንቀቅ ያስፈልጋል ባይን እኔ። እና ህዝቡ ይሄንን ተገንዝቦ በጥንቃቄ የሚሉትን እየሰማ ያለውን ነገር በተገቢው ሁኔታ መከታተል ያለበት ይመስለኛል። እና ጥንቃቄው ከጸሎት ጋር ያው ዋናው ነገር ጸሎት ነው። በእርግጥ ግን ጥንቃቄም ያስፈልጋል ባይን ያን ነው የምለው። መልካም። እንግዲህ በዚህ በሽታ ላይ ብዙዎቹ በመቀለድ ደረጃ ላይ ማለት አንዳንዴ ምን አለ መሰለ በሞኝ በምን ይስቃል ወይም ደግሞ ይለማመዳል የሚባል የሆነ አባባል አለ። እና አንተን ነገሮቹ መጥተው አንተን እስኪነካ ድረስ መጠበቅ የለብህም። እና ጣሊያን ያደረገችውን ነገር የከፈለችውን መስዋዕቶች የጣሊያን የከፈለችውን መስዋዕት እንግዲህ በገንዘብም ደረጃ በእውቀትም ደረጃ ብዙ ዶክተሮቿን አታለች እና በቁጥር ያለላት እንግዲህ ነገ ከነገ ወዲያ ላይ ማሽኑን እንኳን መስራት ማምጣት የምትችል አቅም አላት ያላት ሀገር ስለሆነች የእኛም ሀገራት ደግሞ በዚህ ዙሪያ ላይ እንደው ማሰብ እና ማስተዋል ይኖርባቸዋል ብዬ ስለማሰብ ነው። እና ምናልባት ከዚህም አንጻር አንተ ካለህበትም ሀገርም የሀገር ቤትም ደግሞ ሁኔታዎችን በማነጻጸር ለህብረተሰቡ እስኪ ማለት የምትፈልገው ምንድን ነው? ምን ማለት ትፈልጋለህ? ምክንያቱም የበሽታው አስከፊነት ብዙዎቻችን የተረዳ ነው አልመሰለንም። ምክንያቱም ይሄ በሽታ በዚህ ይዘኛል ብለህ የምታስበው ነገር አይደለም። በምንድን ነው? አይ በቃ ይሄንን ነው። አሁን ሰው በመጨባበጥ በመነካካት እጅን ባለመታጠብና በመታጠብ ውስጥ ብቻ የሚተላለፍ የሚመስለው ነገር አለ። ያ ሆኖ ሳለ ግን በብዙ አይነት በየት መንገድ እንደምትተላለፍብህ በምን እንደያዝክ እንኳን የማይታወቅ ነገር ነው በሽታው ማለት ነው። እና ይሄ የእግዚአብሔርም ቁጣ ነው በራሳችን ያመጣ ነው። እና ስለዚህ መጸለይ አንዱ ነው ትልቁ ነገር ነው። እና እንደው አንተ ካየሃቸው ሶሻል ሚዲያ ላይም ይሁን ከሀገር ቤትም ከሰማዊ ይሁን ካለህ ነገሮች በሙሉ በዚህ ዙሪያ ላይ ህብረተሰቡ ምን ማድረግ አለበት ብለህ ታምናለህ? ማለት በዚህ ሰዓት ላይ
ሁላችንም እንልጠንቀቅ ቤት እንግባ ቤት እንውጣ የሚባለው አይደለም እጅ እንታጠብ ምናምን አይደለም ግን እውነት ወርደን እንየው ነው በቃ ማለት በጣም አሳሳቢና አስቸጋሪ ነው ነገሮች እስከሚመጡ ድረስ እግዚአብሔር ሁኔታዎችን እስከሚያፈልቅልን ድረስ በሆስፒታል ወይም እንደዚህ በዶክተሮች እውቅና እግዚአብሔር እስከሚሰጥ ድረስ ለተወሰነ ጊዜ ቤታችሁ ሁኑ ተብሏል እሰየው ግን ይህንን ማድረግ የማይችሉ ደግሞ በርካታ በአገራችን ላይ ያሉ ሰዎች አሉ በተለይ ተሯሩጦ የሚያድሩ የቀል እለታቸውን ኩርስ ለማለት የሚሄዱ ሰዎች አሉ እና በዚህ ዙሪያ ላይ ስሲ እንደው ምን አለ ሀሳብ አሁን እንግዲህ እንዳልከው የጎዳና ተዳዳሪዎች አሉ የተለያዩ ሆምለስ ቤት የሌላቸው እነሱን መርዳት ማገዝ ያስፈልጋል ካለንበት ሆና በጎፈንድሚም ሆነ በተለያዩ ነገሮች እዚህ በማህበርም ያለን ሰዎች እዛ ያሉትን መርዳት አለብን ምክንያቱም ማንንም ሰው የላቸው እና ያው ግንዛቤውንም መስጠት ያስፈልጋል እና ያለውን ነገር በሙሉ ማስገንዘብ አለብን ብለን እንላለን እና ያው በተቻለ መጠን ርቀታቸውን ጠብቀው ከእጅ መታጠብ ጀምሮ ያለውን ነገር ግንዛቤ መስጠት ያስፈልጋል እና ይሄንን ነው ምለው ምክንያቱም እግዚአብሔር አለ ብለን ምናምን ከሆነ እግዚአብሔርን እንደምጠይቅ ከሆነ እንደ ክርስቲያንነታችን ደግሞ ልንረዳዳ ይገባናል ማለት ነው በአቅራቢያችን ያሉን ሰዎች ብዙዎቻችን ለብሰን ስንሄድ ተመችቶን ሊሆን ይችላል ለንደን ላይ ብቻ ስለኖርን ለንደን ላይ ብቻ ብር እንደፈለግን የምናገኝ የሚመስለውም ሰው አለና እውነት በዚህ ሰዓት ላይ ለብቻው እየኖረ ቤት ብቻውን ተዘክቶበት የሚያዋራው ሰው የሌለ ሰው አለ በዚህ ሰዓት ላይ እና በፊት ግን በስራ ምክንያት ወጥቶ ከጓደኞቹ ጋር በተለያየ ነገሮች ላይ ሆኖ ሊገናኝ ይችል ነበር አሁን ግን መውጣት ስለተከለከለ ያ ሰው ብቻውን ሆኗል እና ምቻለን በማጽናናት አለ ወይ ደውለን በማለት ራሱ ልንረዳዳ ያስፈልጋል ብዬ ባይነኝ ነኝ ለከነ አሁን ባልከው መሰረት አሁን ትላንት የደረሰኝ አንድ ቴክስት ነበር ባካቹ ብቻቸውን የሆኑ ሰዎችን ደውሉና አጽናኑ የሚል መልእክት ደርሶኝ እኔ ራሴ ደውያለሁኝ እና ያው ብቻቸውን ያሉ ሰዎች ጋር እና ያው እንዳልከው ማድረግ አለብን ብቻኛ የሆነ ሰው መቼም ከሰው ጋር ካልወጣ ማንም መገናኘት ነው ቢያንስ አይዞ ማለት አለብን በስልክም በተለያየ ሁኔታ ምርዳታ ምናረክ ከሆነ እና ይሄንን ማድረግ አለብን ብዬ ላለሁኝ መልካም ወደ መዝሙሩ እስኪንሂድ እሺ የመዝሙሩ ርዕስ የመጨረሻው ቀን ይላል የመጨረሻው ቀን ይህንን ይመስላል በጸሎት የተጋ የጽና ይድና የመጨረሻው ቀን ይህንን ይመስላል በጸሎት የተጋ የጽና ይድና እኔ ክርስቶስ ነኝ የሚሉስ ይመጡ ባሳቻ መንፈስ እንዳትናወጡ የጦርንም ወሬ ልትሰሙ ግድ ነው ዳሩ ግን አትፍሩ ፍጻሜው ገና ነው የመጨረሻው ቀን ይህንን ይመስላል በጸሎት የተጋ የጽና ይድና መንግስት በመንግስት ላይ ይነሳል በቁጣ ቸነፈርና ራብ መናወጥ ሲመጣ እነዚህ ሲወሩ ፍጹም በየቦታው
የምጣር መነሻ ጅማሬው እኮ ነው። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። ለስደት መከራ ለሞት ሲሰጧችው ስለ ስም ያህዛብ ዓለም ሲጥላችው ፍጥረት ሲሰናከል እርስ በርስ ሲጣላ ጽናት ይኑራችው እንዳትስቱ ኋላ። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። በአመፃ ብዛት ፍቅር ስትቀዘቅዝ በበቀል ርኩሰት ዓለም ሲደነዝዝ ምስክር እንዲሆን ወንጌሉ ሲሰበክ ጸሎት አይለይ በመዓልትም በሰርክ። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። የጥፋት ርኩሰት መቅደሱ ላይ ሲቆም ክፋትና ተንኮል ተሽሞ ሲሰየም የሚሰማ ያስተውል ይጠንቀቅ ለራሱ መሆኑ ነውና ፍጻሜው መድረሱ። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። በክረምት በሰንበት ስደት እንዳይመጣ ዛሬ ነው መጸለይ ፍጻሜው ሳይወጣ መከራው ሲያበቃ ፀሐይ ይጨልማል ከዋክብት ረግፈው ምድር ይናወጣል። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። መለከት ይነፋል፣ ሰማይ ይከፈታል። ከመላእክቱ ጋር ጌታችን ይመጣል። አጥር ዋይ ዋይ ይላል የማይጠቅም ጩኸት። ጌታ በዚያን ጊዜም አስበን በምሕረት የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። ይቆየን። አሜን። መዝሙሩን ላቀረበልን ለወንድማችን ዘማሪ አርቲስት ልበልህ እንግዲህ አርቲስት በላይ መልሴ በጣም እጅግ አድርጌ ነው የማመሰግነው። ዝማሬ መላእክትን ያሰማልኝ፣ ዝማሬ መላእክትን ያሰማልኝ። እግዚአብሔር በጸጋ በእድሜ ይጠብቅልን ላለሁኝ። በነገራችን ላይ ያው እንትናችንን እየጨረስን ነው። ዋናና አላማችን
በመዝሙር ምእመኑን ማገልገል ነውና የስጦታዎች ሁሉ ስጦታ ነው። እንግዲህ እግዚአብሔር በሰጠን ጸጋ ስጦታዎች ለምእመኑ ተጠንቀቁ አይዞ ማለት ከተጠያቂነት በኋላ እንተርፋለን ማለት መክሊታችንን በመደበቅ ምክንያቱም 5 የተሰጠው 10 እንዳደረገ 2 የወሰደ 4 አድርጎ 1 የወሰደው ግን ቀብሮ መጨረሻ ላይ ግን እግዚአብሔር በጠየቀው መሰረት ይጠይቀናል ማለት ነውና እኛም እንግዲህ አንተን እዚህ ጋር ያቀረብኩ ምክንያት በቃ በዚህ በዝማሬው እንዲህ እንድናገለግል ነበርና ስለዚህ የበሽታውን አስከፊነት የሀገራችን ምእመን ወይም የሀገራችን ህዝቦች ብዙ የተረዱት አይመስለንምና እኛም እንደ አንድ ኢትዮጵያዊ እንደ አንድ አበሻ እንደ አንድ ክርስቲያናዊ ወገኖቻችን እንዲጠነቀቁበት ይሄ የኮቪድ-19 በሽታ እጅግ በጣም ዓለምን ያስጨነቀ ያለው ሀያላን ሀገሮችን ያስበረከከ ብዙዎችን ገንዘብ አለን ኃይል አለን ጉልበት አለን ችሎታ አለን ያሉትን ሰዎች አንገት አስደፍቶ ታች ያስቀረ ነው። ከ1.5 ሚሊዮን በላይ ህዝብ በበሽታ የተጠቃበት በ500,000 ወደ 350,000 ሰዎችን የሞተና የወሰደበት ዘመንና ስለዚህ እኛም ይሄ በሽታ እየከፋ ከመምጣቱ በፊት በሀገራችን ላይ ያሉት ምእመኑ ህዝቡ ራሱን እንዲጠነቀቅ ከተባለው ነገሮች በሙሉ መጀመሪያ ፈጣሪን መስማት አለብን። ከዛ በተረፈ ደግሞ መንግስት ወይም የሚለንን የሆስፒታል የሚነግሩንን ነገሮችን መስማት ይኖርብናል ብዬ አስባለሁ። ስለነበረን አመሰግናለሁ። ቪዲዮ ከትንሽ ተቋርጧል። አንተም እንግዳ አድርገህ ስለጋበዝከኝ በጣም አመሰግናለሁ። ይህን ክፉ ዘመን ያሻግራል ጌታ በጸሎትን በርታ በጸሎትን በርታ